ሰላም ጤና ቤተሰቦቼ አቤኒ ነኝ። ያው እንደተለመደው አፖችን ጌሞችን እና አዝናኝ ቪዲዮዎችን ለማግኘት ከፈለጉ ሰብስክራይብ ማድረግና የደውል ምልክቷን ማብራት እንዳይረሱ። ዛሬ ይዤላችሁ የመጣሁት እንዴት አድርገን ኢንትሮ ወይም ቪዲዮ ሲጀምር ያለውን ቪዲዮ እንዴት መስራት እንደምንችል አሳያችኋለሁ። ወደ ቪዲዮ። እሺ ውድ ተመልካቾቼ መጀመሪያ ምን እናደርጋለን? ቀጥታ ወደ ብሮዘራችን እንሄዳለን። ከዛ እዚህ ጋር የምትመለከቱትን ይሄንን ሊንክ ዲስክሪፕሽን ላይ አስቀምጬላችኋለሁ። ከዲስክሪፕሽን መውሰድ ትችላላችሁ ወይም panzoid.com ብላችሁ ሰርች አድርጋችሁ ቀጥታው ወደ ድረገጹ ወስዳችኋል ማለት ነው። ከዛ እዚህ ጋር ለእናንተ ይመቻል አሪፍ ነው የምትሉትን ትመርጣላችሁ። ከዚህ ውስጥ አንድ ትመርጣላችሁ። ከዚህ ውስጥ ከመረጣችሁ በኋላ ቀጥታ ክሊክ ስታደርጉት ኤዲት ማድረጊያ ውስጥ ይከታችኋል ማለት ነው። ኤዲት ማድረጊያው ይሄንን ይመስላል። መጀመሪያ ላይ ከዚህ ቪዲዮ መጀመሪያ ላይ ተመለከታችሁት ቪዲዮ ይሄንን ይመስላል ማለት ነው። ቴክስት መቀየር ብትፈልጉ የፈለጋችሁትን ማድረግ ብትፈልጉ በቀላሉ እዚህ ድረገጽ ላይ ማድረግ ትችላላችሁ ማለት ነው። እዚሁ ጋር ምን ታደርጉታላችሁ? እዚህ ጋር አቤኒ የሚለውን ለምሳሌ አንድ ስም ብንሰጠው ሰብስክራይብ ብለው ዘን ኤችዲ የምትለዋን ደግሞ ወስድና አንድ ሜቢ ዝም ብዬ አንድ ፊደል ልስጠው። ኢንተር እለዋለሁ። ከዛ እዚህ ጋር እንደምትመለከቱት ፕሌይ በተን አለ፣ ሳውንድ አለ። ፕሌይ እንለዋለን ማለት ነው። እንደምትመለከቱት ቪዲዮን እንግዲህ እንደዚህ ይሰራላችኋል ማለት ነው። ያበደ ቪዲዮ እንደዚህ በቀላሉ ምንም ሳትለፉ ምንም መጨናነቅ ሳይኖርባችሁ በቀላሉ እንደዚህ ቅልብጭ አድርጋችሁ መስራት ትችላላችሁ ማለት ነው። አንድ ብቻ አይደለም ያለው፣ የፈለጋችሁትን ሰርች ማድረግ ትችላላችሁ። ለምሳሌ እዚህ ጋር ብዙ መስራት ትችላላችሁ። እዚህ ጋር ሰርች አለው፣ ቶፕ አለው፣ ሌተስት አለው። እዚህ ውስጥ ትገቡና ይሄንን ትሰራላችሁ። ልክ ስትመርጡት ወደዚህ ውስጥ ያመጣላችኋል። እዚህ ጋር ፋይል ምናምን አለ። ኤዲት ለማድረግ ከፈለጋችሁ ቴክስቱን ምናምን እዚህ ጋር ትገባላችሁ። ከዛ አድ ኦብጀክት ከሚለው ስር እዚህ ውስጥ ብዙ ነገር አለ፣ ላይቲንግ ምናምን። እናንተ ጀስት በቃ ቴክስት የምትለዋን ቴክስት ግሩፕ ውስጥ ትገቡና እቺን ቴክስቷን ኤዲት እያደረጋችሁ ለሁሉም ተመሳሳይ ነው እንደዚህ መስራት ትችላላችሁ ማለት ነው። በቀላሉ ከሰርታችሁ ከጨረሳችሁ በኋላ ቀጥታ የምታደርጉት ምንድነው? ዳውንሎድ የሚለውን በተን ትነካላችሁ። ከዛ ያስመረጣችኋል። ስታርት ቪዲዮ ሬንደር ትሉታላችሁ። ከዛ ሬንደር ማድረግ ይጀምራል ማለት ነው። ከዛ በኋላ እንግዲህ እንደምትመለከቱት ሬንደር አድርጎ ከጨረሰ ወይም ቪዲዮን ፕሮሰስ አድርጎ ከጨረሰ በኋላ እንደዚህ ያመጣላችኋል። ከዛ ቀጥታ የምታደርጉት ምንድነው? ዳውንሎድ ዩር ቪዲዮ የሚላል እዚህ ጋር እንደምትመለከቱት ማለት ነው። ከዛ ዳውንሎድ የሚለውን እናካለን። ከዛ ሌላ ፔጅ ይወስደናል። አውቶማቲካሊ ዳውንሎድ ይጀምራል ማለት ነው። በቀላሉ ምንም ሳንለፋ እንደዚህ ዳውንሎድ ማድረግ እንችላለን ማለት ነው። ከዚህ በፊት እንዴት አድርገን ያለ ኢንተርኔት፣ ይሄ ኢንተርኔት ያስፈልጋል፣ ያለ ኢንተርኔት መስራት ለምትፈልጉ ደግሞ ከዚህ የተሻለ ምንም እንትን የማይጠይቅ እውቀት የማይጠይቅ አሪፍ አሰራር ይዤላችሁ ቀርቤ ነበር። እሱን ቪዲዮ ማየት ትችላላችሁ። ግን ኢንተርኔት ማግኘት የምትችሉ ከሆነ ይሄ በቀላሉ ጊዜያችሁን አይፈጅም። በቀላሉ ቤታችሁ ቁጭ ብላችሁ እንደዚህ ትሰራላችሁ ማለት ነው። እዚህ ጋር እንደምትመለከቱት ዳውንሎድ አድርጎ ጨርሷል ማለት ነው። ኦፕን እናደርገዋለን። እንደምትመለከቱት እንግዲህ ይሄን ይመስላል ማለት ነው። እንደምትመለከቱት ሲያልቅ ይሄን ይመስላል ማለት ነው። በቀላሉ መስራት ትችላላችሁ። ድጋሚ ዳውንሎድ ማድረግ ከፈለጋችሁ ማለት ነው እዚህ ውስጥ ገቡና ከዛ
ሪተርን ቱ ኤዲቲንግ ትሉታላችሁ። በቀላሉ ደስ እንዳላችሁ እዚህ ትገባላችሁ። እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።